ሰላም ጤና ይስጥልን ውድ ፓሮ ሚዲያ ቤተሰቦች እንዴናችሁ? በዛሬ ቪዲዮአችን የምናየው iPhone 70 Pro Max ወይስ Samsung S26 Ultra የትኛው ነው ለዩቲዩብ ቪዲዮዎች እና ለረጅም ሰዓት አጠቃቀም የሚበልጠው የሚለውን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የባትሪዎቹን ንጽጽር ስናይ የሳምሰንግ S26 Ultra የ5000 mAh ባትሪ ይዞ ሲመጣ የiPhone 70 Pro Max ደግሞ ወደ 4832 mAh አካባቢ ባትሪ አለው። ሳምሰንግ በቁጥርም ቢበልጥም አፕል አዲሱን የ19 ፕሮ ቺፕስ በመጠቀም የባትሪ እድሜን በሚገርም ሁኔታ አሻሽሎታል። አይፎን አፕል በዚህ አመት እስከ 39 አመታት የሚቆይ የቪዲዮ ፕሌይባክ እንዳለው ይነገራል። ሳምሰንግ ደግሞ በሶፍትዌር ማሻሻያ ኦፕቲማይዜሽን አማካኝነት ሙሉ ቀን ያለምንም ስጋት መጠቀም እንደሚችሉ ቃል ገብተዋል። የቻርጅ ፍጥነቱን ስናይ ሳምሰንግ በ60 ዋት ፈጣን ቻርጀር በ30 ደቂቃ ውስጥ እስከ 75% ቻርጅ መቀበል ይችላል። ይህ በጣም ፈጣን ነው። አይፎን አፕል አሁንም ወደ ኋላ ቀርቷል። በ45 ዋት ቻርጀር በ30 ደቂቃ ውስጥ 60% መቀበል ይችላል። ስለዚህ ቶሎ ቻርጅ አድርጎ ለማውጣት ሳምሰንግ የተሻለ ነው። ራሳችን ውሳኔ ቫሊዴት ስናደርግ iPhone 70 Pro Max በባትሪ ረጅም ሰዓት እንዲቆዩላችሁ እና ቪዲዮ ጥራት ሳይቀንስ ለብዙ ሰዓታት ዩቲዩብ ማየት ይችላልላችሁ። Samsung S26 Ultra ባትሪው ቢቀንስ እንኳን በፍጥነት ቻርጅ አድርጋችሁ ስራችሁን መቀጠል ለምትፈልጉት እና ፕራይቬሲ ዲስፕሌይ የመሳሰሉ አዳዲስ ቴክኖሎጂ ለምትወዱት አሪፍ ወሳኝ ነው። ንጽጽራቸውን በቀጣይ ቪዲዮ አይተን ተመልሰን እንመጣለን። እስከ መጨረሻ አብራችሁን ቆዩ።
ዛሬ ንጽጽራችን ይህን ይመስል ነበር። እናንተ የትኛው ትመርጣላችሁ? አይፎን ወይስ ሳምሰንግ? አስተያየታችሁን ኮሜንት ላይ አስቀምጡልኝ። ቪዲዮን ከወደዳችሁ ላይክ እና ሰብስክራይብ በማድረግ እንዳትረሱ።